እሺ ሰዓታችንም ያው ሄዷል 4 ሰዓት ከ5 ሆኗል ያው ሷቂ ሰዓታችን ውስጥ ነው ምን ገኘው የማማሞቂያ ጉዳዮች አንስተን ወደ ወሬዎቻችን እናልፋለን የርሶቹን አንዴ ላስተውስ መጀመሪያ እሺ የሳምንቱ አሳዛኝና አስደንጋጭ ዜና የኢንጂነር ስመኘው በቀለ ህልፈተ ህይወት ነው የቀብር ስነ ስርዓታቸው ነገ ይፈጸማል በአሳዛኙ አጋጣሚ ጉዳይ ምን አዲስ ነገር አለ አንድ የጥበብ ስራ ከባህር ማዶ ወደ ኢትዮጵያ መጥቶ ለህዝብ ሊቀርብ ነው ከባህር ማዶ ወደ ኢትዮጵያ መጥቶ የሚታየው የጥበብ ስራ የቱ ነው የጥበብ ስራ ወደ ኢትዮጵያ የሚመጣው መቼ ነው ዝነኛው ኢትዮጵያዊ ታዋቂውን ድምጻዊ ሰርፕራይዝ አደረገ ድምጻዊውን ሰርፕራይዝ ያደረገው ዝነኛ ሰው ማን ነው ድምጻዊው ሰርፕራይዝ የተደረገው እንዴት ነው ሰርፕራይዝ የተደረገው ድምጻዊስ ማን ነው በጉጉት የሚጠበቀው የቴዲ አፍሮ አዲስ አበባ ኮንሰርት ቀንና ቦታ ተወሰነ የቴዲ አፍሮ አዲስ አበባ ኮንሰርት መቼና የት ይደረጋል በኮንሰርቱ ምን የተለየ ነገር ይኖራል እነዚህ ነው በዝርዝር የሚቀርቡት ወሬዎች የመስቀሎፍ የመድረክ ቲያትር ነው ነገ በአዲስ አበባ ማዘጋጃ ቤት ይታያል ዮሐን ቁጣጣ ሼክስፖ ከነሐሴ 12 እስከ ጳጉሜ 5 ይከናወናል ቦታ ካሁኑ እንድትይዙ ድርጅቶች ጥሪ ቀርቦላችኋል ከዮሐዲስ ኢንተርቴይንመንት ካዘጋጁ ማለት ነው ብዙ የመዝናኛም የምግብ መጠጡ ቃዎች በርካሽ የሚገኙበት ደማቅ ፌስቲቫል ነው የሚሆነው ዝግጅት ነው የሚሆነው ዮሃ እንቁጣጣሽ ኤክስፖ እንዴት እናድርግ ሙዚቃ ሰምተን ወደ ማማሞቂያዎቹ ገብተን ወደ ወሬው እንሂድ ወይስ አማሙቀን ከሙዚቃ በኋላ እንመለስ አዎ ብና ማማሞቂያ ይሻላል አዎ በነገራችን ላይ የወሬው ንጉስ ግዛቸው ሸቱ ዛሬ ያው የለም ብዙ ጊዜ ባለመቅረት ነው የሚታወቀው ምንም ሰበብ ሳያበዛ በስራ ገበታው የሚገኝ ባልደረባችን ነው ግዛቸው ሸቱ ዛሬ የወሬ ንጉስ መሆኑ ቀርቶ የቤቱ ንጉስ ሆኗል አዎ ቤት ቁጭ ብሏል ስለዚህ የወሬ ደሞ ሁሉ የሚመኘው ነው የወሬ ንጉስ መሆን ግን ዛሬ አክሊሉን መድፋት ዘውዱን ደፍጬ አሳግተው መሰለኝ ይሆንከው ዛሬ አዎ እንግዲህ ወሬዎቹን አቀልባለሁ የሰጠኝን ማለት ነው እስከዛ ድረስ ማማሞቂያ ጉዳዮች ካሉ ማንሳት እንችላለን እኔ ጋ አንድ ጉዳይ አለ የ8ኛው የለዛ የአድማጮች ምርጫ የሬዲዮ የለዛ ሬዲዮ ፕሮግራም አለ ነው ለዛ በብራኑ ድጋፌ ተዘጋጅቶ የሚቀርብ በሸገር ኤፍኤም 102.1 ማለት ነው የሚዘጋጅ ፕሮግራም ነው ለንግላለፉት 7 አመታት በደማቅ ሁኔታ በመስከረም ወር ብዙ ጊዜ መጀመሪያ ላይ ይከናወናል ዘንድሮም እንግዲህ በቀጣይ ወር በ 2011 መጀመሪያ ላይ ይካሄዳል ተብሏል 8ኛው ውድድር ለዚህም ደግሞ በዚህ ሳምንት እጮች ይፋ ሆነው ድምጽ መስጠት ተጀምሯል እሺ ባለፈው አመት እንደነበረው ሁሉ በ በእነዚህ ዘርፎች በየአመቱ ምርጥ ተከታታይ የቴሌቪዥን ድራማ የአመቱ ምርጥ አዲስ ድምጻዊ ድምጻዊት የአመቱ ምርጥ ነጠላ ዜማ ምርጥ ተዋናይት ምርጥ ተዋናይ ምርጥ የሙዚቃ አልበም ምርጥ ፊልም እንዲሁም የአመቱ ምርጥ የአመቱ አምርጥ አልበም በህይወት ዘመን ደግሞ ተሸላሚ ዘርፎችም የህይወት ዘመን ተሸላሚ ዘርፎችም ይኖራሉ በእነዚህ ሁሉ የሽልማት ዘርፎች ሽልማቶች ይሰጣሉ ማለት ነው ድምጽ ለመስጠት ቀላሉ መንገድ lezashow.com ድረገጽ ላይ መግባት ነው lezashow.com ላይ ገብተው የሁሉም ዝርዝር አለ የእጮቹ ከዛ በኋላ የሚፈልጉትን ሰው ወይም ፊልም ድምጽ መስጠት ይቻላል ሌላኛው ጥሩ ቴክኖሎጂ ደግሞ እዚሁ ድረገጹ ላይም በሌሎች በሶሻል ሚዲያዎች ላይም ማግኔት ይቻላል QR ኮድ አለ ኩክ ሪደር ማለት ነው እነዚህ እንደ ባርኮድ የመሰለ ነገር አለ አይደለም እሱን በሞባይላችን ላይ ስካን በማድረግ በቀላሉ ወደ ድምጽ መስጫው መግባት ይቻላል በቴክኖሎጂም ተሻሽሎ ነው ለዛ የመጣው ማለት ነው ለዚህ በድምጽ አሰጣጡ ላይ እንድትሳተፉ ለዛ የሬዲዮ ፕሮግራም ጥሪውን አቅርቧል
ጥሩ የድምጽ የመሰብሰቢያ ጊዜ እና ውድድር ደሞ እንዲሆን እንመኛለን። በጣም አሪፍ። ስለዚህ የለዛ ተወዳዳሪዎች እጮች ታውቋል እነማን ያሸንፉ ድምጽ ስጡ ነው ዋናው። አዎ። ሌላስ ምን አለ? በእኛ በኩል በኔ በኩል ቴክስትም የተደረገውልን ነበር ከቅድም ጀምሮ ወደ ጀማው አካባቢና ወደ ለቦ አካባቢ በጣም ከባድ የሆነ የመንገድ መዘጋጋት አለህም በከፍተኛ በሆነ ዝናብ ምክንያት መንገዱ በጭቃ እንደተሸፈነ ሰምተናልና በጣም በኃይለኛው ነው ብዙ ሰዎች ክላክስ ያደረጉ ያለውና ምንም ከአንድ ሰዓት በላይ ነው ሰዎች ቆመናል ይያሉ ያሉት እዛ አካባቢ እንግዲህ ያሉ የዚህ ባለሙያዎች ሰዎች ሄደው ትራፊክ ፖሊሶቹ አው ሄደው እንዲያረጋጉ በዚሁ እንጠይቃለን ማለት ነው። ባንተ በኩል ብሬን ጉዳይ አለ? በኔ በኩል ምንም ነገር የለም። ሙዚቃ ሰምተን ተመልሰን የወሬዎቹን አንድ ባንድ ማውራት እንችላለን። ጥሩ። ስለዚህ ወደ ሙዚቃ አሪክ የመስቀል ኦፍ ዘውትር እሁድ በ11 ተኩል በአዲስ አበባ ማዘጋጃ ቤት ውስታዋቂ ኢትዮጵያ ላይ አድማጮቻችን ተመልሰናል። ፕሮግራሙ ኢትዮጵያ ሊንክ ነው። ጣቢያው ዛሚ 90.7 የውስታዋቂ ፕሮግራማችን የሚቀርብበት ሰዓት ላይ ነው ያለነው። ዛሬ የወሬ ንጉስ ሆኖ የሚያገለግላችሁ ወይ መታገለግሉት ዮናስ አጎስን ነው። አዎ። ወሬዎቹን እንግዲህ የተዘጋጁት ነውስ ማቅረብ ብቻ ነው ምን ይሰራ ማለት ነው። ከዛ በፊት ግን ማሙ ይቅርታ እሺ ማሙ ሞቂያ ምንድነው ወሬው ሊያንቀ ነው ከዳሳል ድርስበት እሺ ሁለት ጉዳዮች ለማንሳት ነው። እሺ አንደኛው እንኳን ደስ አለሽ ለማለት ነው። የኢትዮጵያ ሊንክ ታማኝ አድማጮች መካከል አንዷ ሰማር ለሰማር ገብረ እግዚአብሔር በጣም ተመርቃለች። ስለዚህ እንኳን ደስ አለሽ እንላታለን። መጪው እንግዲህ የሥራ እዚህ ደሞ የተሳካ የደስታ የስኬት አዎ እንዲሆንላት እንመኛለን። ትክክል። ሌላው ከፕሮግራማችን ጋር በተያያዘ የምንሰጠው ማሳሰቢያ ነው። ማሳሰቢያም እንደ ማስተዋቂያም ነገር ነው። ኢትዮጵያ ሊንክ በዛሚ 97 FM ላይ ላለፉት 6 አመታት በላይ አይደለም ከ6 አመታት በላይ በሳምንት ለ19 ሰዓታት አበየቀኑ ከሰኞ እስከ አርብ ከ10 ሰዓት እስከ 1 ሰዓት ቅዳሜ ደግሞ እንደዚሁ ከ2 ሰዓት እስከ 6 ሰዓት ፕሮግራሞችን እያቀረበ ይገኛል። ከመኝ ሰለቼን ሳይል በተጨመረበት ጥሩ ነበር። ከስር እየገባ ጨምራ። አዎ አሁንም ስፖንሰር አገኙ አላገኙ ሳይል ማስተዋቂያ ያለው የለውም ሳይል አዎ ለከመን ሰለችን ሳንል ያቀረብን እንገኛለን። እንግዲህ በተለያዩ ሚዲያዎችም ከዚህ በፊት እንደተገለጸው እኛ እንኳን ያነሳነው አልመሰለኝም የፕሮግራሙን ደሞ ወደ ሬዲዮ ጣቢያ ለማሳደግም ደሞ ስራዎችን በመስራት ላይ እንገኛለን። በቅርቡ የኢትዮጵያ ሊንክ የራሱ ሬዲዮ ጣቢያ ደሞ ውን ይሆናል። ስለዚህ የበለጠ ትኩረታችንን ወደ አዲሱ ጣቢያም ማድረጋችን አይቀርም። ጊዜም ይሻማብናል የሬዲዮ ጣቢያው የማቋቋም የማደራጀት ስራ ማለት ነው። ብዙ ጊዜም ጉልበትም ገንዘብም የሚጠይቅ ነው። በዚህ ምክንያት የቀን ፕሮግራሞቻችንን ለመቀነስ እንገደዳለን ትኩረታችንን ወደዛ ለማድረግ። ስለዚህ ከቀጣዩ ሳምንት ጀምሮ በሳምንት ከሰኞ እስከ አርብ ያለው ከአምስቱ ቀን 3ቱ ቀን ላይ ብቻ ነው የምንገኘው። ማክሰኞና ሐሙስ አንኖርም። ስለዚህ ፕሮግራማችን ሰኞ፣ ረቡዕና አርብ የሚቀጥል ይሆናል። የፕሮግራም ማሸጋሸጎችም በዛው እናደርጋለን ማለት ነው። የመዝናኛ አምስታችን እንዳለ ነው። ረቡዕ ብዙ የሚቀያየር ፕሮግራም ነው። ሁሉም ሌሎች ቀናቶች ላይ ያለው ፕሮግራሞች በሙሉ ሮብ ላይ ይመጣሉ ማለት ነው። ሮብ ላይ እንደተለመደው የፍቅር ክሊኒክ ይቀርባል። ሞመንት ኦፍ ትሩዝ አለ። አይኪው ኢትዮጵያ ኢትዮፒካሊንግ ስሜት የሙዚቃ ማራቶን ነበር። አሁን በረራውም ኢንፎቴመንቱም ኤዱቴመንቱም ኢትዮፒካሊንግ ኮክቴሉም ይመጣሉ ማለት ነው። ይተፈራረቁ። አዎ።
ስለዚህ የሚቀር ነገር የለም የሚቀር ነገር የለም አርባ አርብ ደግሞ ኤርሚያስና ኤፍሬም ደግሞ የሙዚቃ ስራዎች ደግሞ ያቀርባሉ የሙዚቃ ማራቶኑ በየ አርባ በሳምንት ሁሉ ጊዜ ማለት ነው አቋሚነት አዎ ይኖራል ስለዚህ በእንደዚህ አይነት ሁኔታ እስከ አዲሱ ጣቢያችን ድረስ እንቀጥላለን ማለት ነው አዎ አዲሱ ጣቢያችን መጠሪያ ስሙ ይፋ ተደርጓል አራዳ ኤፍኤም ነው አዎ ኢትዮፒካ ሊንክ ከአዲካ ጋር በመተባበር አንድ ላይ ኦን ለማድረግ የተንቀሳቀሰ ነው የምንገኘው ስለዚህ ማክሰኞና ሐሙስ ሳንር ስንቀር አራዳ ኤፍኤምን ታስባላችሁ ማለት ነው አራዳ ኤፍኤም ላይ ተፍተፍ ያሉ ነው ማለት ነው አዎ እንደዚህ በሚል እንዲታሰብ አዎ ነው የምንፈልገው በጣም ጥሩ ወደ ወሬዎቹ አሁን ማለፍ እንችላለን የመጀመሪያው ወሬያችን የሳምንቱ አሳዛኝና አስደንጋጭ ዜና የኢንጂነር ስመኘው በቀለ ህልፈተ ህይወት ነው የቀብር ስነ ስርዓታቸውም ነገ ይፈጸማል በአሳዛኙ አጋጣሚ ጉዳይ ምን አዲስ ነገር አለ ግዛቸው የነገረን ርዕስ ነው ወደ ጉዳዩ سنልፍ አሳዛኝ አጋጣሚ ነበር በዚህ ሳምንት የ ታላቁ የኢትዮጵያ ህዳሴ ግድብ የግንባታ ዋና ስራ አስኪያጅ ኢንጂነር ስመኘው በቀለ ባለፈው ሐሙስ ጧት በመኪናቸው ህይወታቸው አልፎ ተገኝቷል ከለመሞታቸው ምክንያት የሆነው ምንድነው የሚለውን ፖሊስ በከፍተኛ ሁኔታ ማጣራት ያደረገ እንደሆነ በዛኑ ቀን የከፌደራል ፖሊስ የተሰጠ መግለጫም ይሄንኑ አረጋግጧል የኢትዮጵያ ሊንክ ምንጮችም ይሄ ማጣራት በከፍተኛ ሁኔታ እንደቀጠለ ለመረዳት ችለናል ከዚሁ ከሳቸው ህልፈት ጋር በተያያዘ 12 ሰዎች ተጠርጥረው በቁጥጥር ስር እንደሚገኙና ምርመራ እየተደረገባቸው እንደሆነ ምንጮቻችን ገልጸዋል ኢንጂነር ስመኘው በቀኝ አንገታቸው አካባቢ በአንድ ጥይት ተመተው ህይወታቸው አልፎ እንደተገኙ ተረጋግጧል የህክምና ምንጮቻችን ይህንን ብለዋል ፖሊስም መኪና ውስጥ ሽጉጥ ተገኝቷል የሽጉጡ ባለቤት ማንነት በማጣራት ላይ ይገኛል የዛኑ ቀን በተለያዩ የዜና ማሰራጫዎች ስለ ልፈታቸው ብዙ ነገሮች ሲነገሩ ነበር ዜናውን ካሰራጩት መካከል የኢትዮጵያ ቴሌቪዥን አንዱ ነው ቅድም ብሬስታነሳው የነበረው ማለት ነው 7 ሰዓት ዜና ላይ ህይወታቸው አልፎ የታየበትን የሚታይበትን ምስል አቅርቦ ብዙዎችን ያደናገጠ ነበር ለጣቢያውን በጣም ብዙ ቅሬታዎች እንደቀረቡ ነው ስለዋቂያችን የገለጸው በዚህም ግምገማ በጣቢያው ውስጥ ተደርጎ ከዛ በኋላ ምስሉ እንዳይተላለፍ ተደርጓል በዛሬው ለት የኢንጂነር ስመኘው አስከሬን ምርመራ ሲደረግበት ከቆየው ከአቤት ሆስፒታል ወደ ለቤተሰብ ተሰጥቷል በነገው ለት በመንበረ ጸባዖት ቅድስት ካቴድራል ቅድስት ስላሴ ካቴድራል ቤተክርስቲያን ስርዓተ ቀብራቸው ይፈጸማል ተብሏል እንግዲህ ቀጣይ ከሞታቸው ጋር በተያያዘ ቅድም እንዳልነው 12 ሰዎች ተጠርጥረው ታስሯል ምንድነው የተገኘው ፍንጭ ያለው ሁኔታ የሞታቸው ምክንያት ምንድነው የሚለውን በቀጣይ ቀናት ምርመራው ተጠናቆ ይፋ ይደረጋል ተብሎ ይጠበቃል ያ በጣም የሚያሳዝን ነው በድጋሚ ለመላ ኢትዮጵያ ህዝብ እንዲሁም ደግሞ በተለይ ለቤት ሰዎቻቸው መጽናናት እንመኛለን በጣም ያልተጠበቀ አስደንጋጭና አሳዛኝ ክስተት ነው የዚህ ሳምንት የሰማነው የኢንጂነር ስመኘው በቀለ አሟሟት ኢንጂነር ስመኘው በቀለን መንከሳቸው ግን ያንን እሳቸው ብቻ ሳይሆን ጠቅላይ ሚኒስትር መለስ ዜናዊም እንዲሁም ደግሞ ያንን ፕሮጀክት ከመጀመሪያው ቀን ጀምሮ በከፍተኛ ስሜት የተቀበለው ኢትዮጵያ ህዝብ ያንን ፕሮጀክት ከጫፍ በማድረስ ነው አዎ የነሱን ራይ ማለት ራይ ማሳካት የሚቻለው አዎ እሺ ስለዚህ ሁለተኛው ወራችን አንድ የጥበብ ስራ ከባህር ማዶ ወደ ኢትዮጵያ መጥቶ ለህዝብ ሊቀርብ ነው የሚል ነው ወደ ኢትዮጵያ የሚመጣው የጥበብ ስራ የቱ ነው የሚመጣውስ መቼ ነው
ዝነኛው ኢትዮጵያዊ ታዋቂውን ድምጻዊ ሰርፕራይዝ አደረገ። ድምጻዊውን ሰርፕራይዝ አደረገው ዝነኛ ሰው ማን ነው? ድምጻዊ ሰርፕራይዝ የተደረገው እንዴት ነው? በጉጉት የሚጠበቀው የቴዲ አፍሮ አዲስ አበባ ኮንሰርት ቀንና ቦታ ተወሰነ። የቴዲ የአዲስ አበባ ኮንሰርት መቼና የት ይደረጋል? በኮንሰርቱ ምን የተለየ ነገር ይኖራል? እነዚህን ነው ምናቀርበው ምናብራራው። ስንመለስ እንቀጥላለን። ውስታዋቂ ኢትዮፒካ ሊንክ የኢትዮፒካ ሊንክ የውስታዋቂ ሰዓት ላይ ነው የምንገኘው። ብሬ እሺ እንቀጥል። ሁለተኛው የወሬ ርዕስ ምንድነው? ሁለተኛው የወሬ ርዕሳችን አንድ የጥበብ ስራ ከባህር ማዶ ወደ ኢትዮጵያ መጥቶ ለህዝብ ሊቀርብ ነው የሚል ነው። ከባህር ማዶ ወደ ኢትዮጵያ መጥቶ የሚታዩ የጥበብ ስራ የቱ ነው? የጥበብ ስራው ወደ ኢትዮጵያ የሚመጣው መቼ ነው የሚል ነው። በጣም ጥሩ። ስለዚህ ዛሬ መታቀባብለው መተኩሶም አንተ ነህ። እኔ ለምን እዚህ እንደ ተገኘ አልገባኝ። እንደ ጊፍት መውጣት ነበርብኝ። እሺ ይቻላል። ቀጥላለሁ። የመስቀል ወፍ የመድረክ ቲያትር የፕሮግራማችን ስፖንሰር ነው። ትራጂክ ኮሜዲ ቲያትር ነው። ነገ በማዘጋጃ ቤት በአዲስ አበባ ባህልና ቲያትር አደረሽ ማለት ነው። ከቀኑ 11 ሰዓት ጀምሮ መመልከት ትችላላችሁ። አሪፍ የመድረክ ቲያትር ነው። ዮሐን ቁጣጣሽ ኤክስፖ ደግሞ ነሐሴ 12 ይጀምራል። ቦታ ያላዛችሁ ድርጅቶች ሳይሞላ ያዙ ተብላችኋል። አንድ የጥበብ ስራ ከባህር ማዶ ወደ ኢትዮጵያ መጥቶ ለህዝብ ሊቀርብ ነው ነበር ርዕሱ። የኢትዮጵያ ብሔራዊ ቲያትር የተለያዩ የጥበብ ስራዎችን በቲያትር ቤት ውስጥ እንደሚያቀርብ ይታወቃል። በተለያዩ ደራሲያን የተሰሩ ቲያትሮች ከራሱ በቲያትር ቤቱም ደግሞ ከቲያትር ጎን ለጎን ሙዚቃዊ ስራዎችን ሌሎች የኪነ ጥበብ ስራዎችን እያቀረበ ይገኛል። ይህንን ስራውን በመቀጠል አሁን ደግሞ ከባህር ማዶ አንድ የጥበብ ስራ ወደ አገር ቤት ሊመጣ እንደሆነ ተነግሯል። በዚህ አመት መጨረሻ የሚታይ ነው ተብሏል። የሚመጣው ከአሜሪካ ነው። ስራው ደግሞ የመድረክ ቲያትር ነው። ቲያትሩ ደግሞ የሚሰራው በጣይቱ የባህል ማዕከል ነው። ጣይቱ የባህል ማዕከል መቀመጫውን አሜሪካ ያደረገ የባህል ማዕከል ነው። የተለያዩ ቲያትሮችን፣ ኪነጥበባዊ ዝግጅቶችን ሲያቀርብ የቆየ ነው። በዓለም ፀሐይ ወዳጆ የተመሰረተው በዓለም ፀሐይ ወዳጆ ነው። አዎ በቲያትሮች በዘፈን ግጥም ድርሰቶች በብዙ ኪነጥበባዊ ስራዎች የምትታወቅ አርቲስት ነች ዓለም ፀሐይ ወዳጆ። በእሷ የተመሰረተ ነው። ብዙ ቲያትሮችን በአሜሪካም በአውሮፓም ወደ ተለያዩ ሀገሮች በመዘዋወር ቲያትሮች ሲያሳይ የቆየ ነው። ይሄ ባህል ማዕከል ግን ለመጀመሪያ ጊዜ ወደ ኢትዮጵያ መጥቶ በብሔራዊ ቲያትር ዝግጅቱን ያቀርባል ተብሏል። መስራቿ ዓለም ፀሐይ ወዳጆም ትኖራለች በዚህ ዝግጅት ላይ። ስለዚህ በነሐሴ ወር መጨረሻ ላይ በብሔራዊ ቲያትር ከአሜሪካ የመጣው የመድረክ ስራ ይቀርባል ተብሏል። የብሔራዊ ቲያትር ነው፣ ኢትዮጵያ ብሔራዊ ቲያትር ነው ይህንን የሚያዘጋጀው። በጣም ጥሩ። ዝነኛው ኢትዮጵያዊ ታዋቂውን ድምጻዊ ሰርፕራይዝ አደረገ። ድምጻዊውን ሰርፕራይዝ ያደረገው ዝነኛ ሰው ማን ነው? ድምጻዊ ሰርፕራይዝ የተደረገው እንዴት ነው? በጉጉት የሚጠበቀው የቴዲ አፍሮ ኮንሰርት ቀንና ቦታ ተወሰነ። የቴዲ አፍሮ የአዲስ አበባ ኮንሰርት መቼና የት ይደረጋል? በኮንሰርቱ ምን የተለየ ነገር ይኖራል? እነዚህን ሁለት ወሬዎችም እናቀርባቸዋለን። 5 ሰዓት ላይ ክሊኒካችን ይከፈታል። እስከ የዶክተር ውስታዋቂ ኢትዮፒካ ላይ አድማጮቻችን ተመልሰናል። የውስጥ ዋቂ ፕሮግራማችን ነው ያደመጣችሁ ያላችሁት። ወሬ ቁጥር 3 ይሁን። ዝነኛው ኢትዮጵያዊ ታዋቂውን ድምጻዊ ሰርፕራይዝ አደረገ የሚል ነው። ድምጻዊውን ሰርፕራይዝ ያደረገው ዝነኛ ሰው ማን ነው? ድምጻዊው ሰርፕራይዝ የተደረገው እንዴት ነው? ድምጻዊስ ማን ነው? እነዚህ ናቸው። ይሄ ነው ርዕሱ። ባለፈው ሐሙስ ቀነኒሳ ሆቴል አንድ የተዘጋጀ ይሄም የድምጻዊ ጌዲዮን ዳንኤል
የሙዚቃ አልበም ምርቃት ነው። እሺ። ድምጻዊ ጌዲዮን ዳንኤል ጌዲን እንዷዛ የተሰኘ አልበሙን ከወራት በፊት ነበረ ለገበያ ያቀረበው። ይሄን አልበም ደግሞ ያሳተመው ላላ ፕሮዳክሽን ነው። ተደረገ ሮባው የአልበም ምርቃቱ ደግሞ ይደረጋል የተባለ እንግዲህ ጊዜ ሄዶ አሁን ላይ ደርሶ ባለፈው ሐሙስ በድምቀት ተከታታዩን በጣም ደማቅ ነበር። የለቱ የመረቃ ስነ ስርዓቱ የክብር እንግዳ ጀግናው አትሌታችን ቀነኒሳ በቀለ ነበር። ቀነኒሳ በቀለ በዚህ ዝግጅት ላይ አልበሙን የሚያስመርቀውን ድምጻዊ ጌዲዮንን ሰርፕራይዝ የ50 ሺህ ብር የገንዘብ ስጦታ በመስጠት ማለት ነው። ደስ ይላል። አዎ በጣም ደስ ይላል። ከዛ በኋላ ደግሞ በዝግጅቱ ላይ ከተገኙ የሙዚቃ ሰዎች ድምጻውያን መካከል ጎሳዬ ተስፋዬ አንዱ ነበር። ጎሳዬም 2000 ሲዲዎችን እንደሚገዛም ቃል ገብቷል። ይሄም እንግዲህ በገንዘብ ሲተመን በጣም ከፍተኛ ዋጋ የሚኖረው ነው። የሆፕ ኢንተርቴይንመንት የተሰኘው እንደዚሁ የኪነ ጥበብ ድርጅት ደግሞ 500 ሲዲዎችን ለመግዛት እንዲሁም 2 የሙዚቃ ቪዲዮዎችን ደግሞ በራስ ወጪ ለማሰራትም ቃል ገብቷል። አሳታሚው ላላ ፕሮዳክሽን ከዚህ በፊትም ለድምጻዊው 50 ሺህ ብር እንደከፈለውም ምንጮቻችን ነግረውናል። ስለዚህ በዚህ የጌዲዮን ዳንኤል ጌዲን ዶዋዝ አልበም ምርቃት ላይ ሰርፕራይዝ የተደረገው ራሱ ጌዲዮን ዳንኤል ነው። አድራጊው ደግሞ ጀግናው አትሌታችን ቀነኒሳ በቀለ ነው። የ50 ሺህ ብር ስጦታ በመስጠት ማለት ነው። በጣም በጣም ደስ ይላል። ስለዚህ ለጌዲ እንኳን ደስ አለህ ነው የምንለው። አዎ ለቀነኒ ኬኛ ደግሞ ያው እንደ ተለመደው ኮርተን ባህል ነው። አዎ እሺ ከሙዚቃ በኋላ እንመለስ። አዎ ከሙዚቃ በኋላ ስንመለስ በጉጉት የሚጣበቀው የቴዲ አፍሮ አዲስ አበባ ኮንሰርት ቀንና ቦታ ተወስኗል። ኮንሰርቱ መቼና የት ይደረጋል? በኮንሰርቱ ምን የተለየ ነገር ይኖራል? እሺ ይሄን አቀርባለሁ። ሙስታዋቂ ኢትዮጵያ ሊንክ አድማጮቻችን ተመልሰናል። ፕሮግራሙ ኢትዮጵያ ሊንክ ነው። የሙስታዋቂ ፕሮግራማችን ነው ያደመጣችሁ ያላችሁት። የዛሬ የሙስታዋቂ የወሬው ንጉስ ደግሞ ዮናስ ሀጎስ ነው። ነው ግዛቸው ዙፋኑንም ወንበሩንም ስቶልን ሄዶ ይመቻል። አጥሩ ነው የሚቆረቁር ይመስለኛል። ይለቀዋለው ወይ ነው ተለቁት ያቄ። እሺ የመስቀሎፍ የመድረክ ቲያትር ነገ በ11 ሰዓት ተኩል በማዘጋጃ ቤት ይታያል። እንዲሁም ደግሞ ዮሐን እንቁጣጣሽ ኤክስፖ ነሐሴ 12 ይጀምራል። በአዲስ አበባ ኤግዚቢሽን ማዕከል የሚቀርብ የአዲስ አመት ልዩ ባዛር ነው የሚሆነው። የመጨረሻው ወሪያችን በጉጉት የሚጠበቀው የቴዲ አፍሮ አዲስ አበባ ኮንሰርት ቀንና ቦታ ተወሰነ የሚል ነው። የአዲስ አበባው የተመለሰው ገና 8 ኮንሰርቶች ይቀራሉ። በቀጣይ አመት 2011 መጀመሪያ ላይ ወድጋሚ ወደ አሜሪካ በመሄድ ቀሪዎቹን 8 ኮንሰርቶች ያጠናቀቃል። ከዛ በፊት ግን በቀጣይ ሳምንት ደግሞ ወደ አውሮፓ በመጓዝ በኢትዮጵያን ስፖርትና የባህል ፌስቲቫል ጀርመን ስቱትጋርት ውስጥ ይከናወናል። የዛሬ ሳምንት ኮንሰርቱን ያቀርባል ቴዲ በጀርመን። እዛ በአውሮፓ 3 ኮንሰርቶችን እንደሚያቀርብ ነው ምንጮቻችን የነገሩን። ከዛ በኋላ ደግሞ እንግዲህ ወደ አገሩ ደግሞ ተመልሶ ለአዲስ አመት ዋዜማ ቴዲ አፍሮ በአዲስ አበባ ዝግጅቱን ያቀርባል። የኮንሰርቱ ቦታ ተወስኗል። ቦታው ሚሊኒየም አዳራሽ ነው የሚሆነው። ቀኑ ደግሞ ጳጉሜ 5 የአዲስ አመት ዋዜማ ማለት ነው። ስለዚህ በዋዜማው በሚሊኒየም አዳራሽ ቴዲ አፍሮ ከአመታት በኋላ በአዲስ አበባ የመጀመሪያ ኮንሰርቱን ያቀርባል። ለዚህም ከአዘጋጆቹ ጋር ከስምምነት ላይ ደርሷል። የአዳራሽ ፈቃድም እንዳገኘ
ውስጥ አቂ ምንጮቻችን መረጃ አግኝተናል። በጣም ጥሩ። የውስጥ አቂ ወሬዎቹን ተጠናቀቀው። ተጠናቀቁም? አዎ። አሳውሰንና የቀዶ ጥገናውን ጉዳይ እሺ። ታዲያስ ኢትዮጵያ ሊንኮች የኔ በሽታ ትንሽ ለየት ይላል። ቶሎ ቶሎ ፍቅር ይዘኛል። ቶሎ ቶሎ ስላቹ ፍጥነት ብቻ ሳይሆን በላይ በላይ ጭምር ማለቴ ነው። ከአንዷ ጋር ጥሩ የፍቅር ግንኙነት ውስጥ ሆኜ እሷን ለመጋበዝ ወደ አንድ ሬስቶራንት ጎራስል ካሰናጋጇ ጋር ፍቅር ይዞኝ መለሳለሁ። ከዛ ፍቅረኛዬን ትቼ ለብቻዬ ወደ ሬስቶራንቱ መላለሳለሁ። በዚህ ሁኔታ ብዙ ለትዳር የደረሰ ፍቅር ከሽፎብኛል። እና ባካችሁ ከዚህ የማፍቀር ሱስ አድኑኝና አንዷን ብቻ አፍቅሬ ትዳር ሊያዝበት። አመሰግናለሁ። ሳኤስ እሺ እንረባረብበታለን። አድማጮችን የተረባረቡበት ነው። አዎ ምን ምን አሉ። ጊፍት ደግሞ የመረጠች ይመስለኛል። አዎ ከሙዚቃ በኋላ ስንመለስ የዚህ ጉዳይ ለባሰተ ነው ወደ ፍቅር ክሊኒክ እናልፋለን። በጣም ትክክል። ኢትዮጵያ ሊንክ ገና ይቀጥላል። እስከ ኩለለሊት 6 ሰዓት ድረስ አለን። አብራችሁኑ ነው።